2016 ዓመተ ምህረት እግዚአብሔር በእግዚአብሔር ሰው ነብዩ እዩ ጩፋ በኩል አንድ ትንቢታዊ ቃል ለኛ ሰጥቶን ነበረ። ከሱ መካከል ደግሞ አንዱ የሆነው የመውረስ አመታችን ነው የሚል ነበርና እግዚአብሔር ደግሞ የሚገርም መውረስን በቤተክርስቲያናችን ላይ አድርጓልና ያንን በትክክል በተግባር የምናሳይበት ጊዜ ስለሚሆን ሁላችሁም በትግስት ትከታተላላችሁ ብዬ ተስፋ አደርጋለሁ። ቄስን ወደዚህ እጋብዛለሁ ማለት ነው። እንግዲህ ሁላችሁም ታስታውሳላችሁ በ2016 ዓመተ ምህረት ቄስ በእኛው በክራይስት አርሚ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ ላይ በእግዚአብሔር ሰው ነብዩ እዩ ጩፋ በኩል ጌታ ኢየሱስን እንደ ግል አዳኛቸው አድርገው በመቀበል የእግዚአብሔርን መንግስት በርግጠኝነት የተቀላቀሉ ቄስ ናቸው። ቄስን የተለያዩ ጥያቄዎችን እጠይቃቸዋለሁ። ከዛ በፊት ግን ሙሉ ስማቸውን ያስተዋውቁልን። ለኦርቶዶክስ ምርኮ ሳደርግ የነበርኩ አባ ገብረ ሥላሴ በርሄ ወይም ወልደ ሳሙኤል ነው የምባለው ስሜ። ብዙ ጊዜ በዚህ በፕሮቴስታንት ዓለም ላይ ታወቀ ይችላል መምህር አባ ገብረ ሥላሴ ነው የምባለው። ደስ የሚል ነው። በጣም ብዙ ጥረት አድርጌ በብዙ ስቃይ ነው እዚህ የመጣሁት። እውነት ብዙ በዛ ዓለም እውቀት የሌላቸው ሰዎች ለመምጣት ማይቸገሩ የእውቀት ፈተናም የለም። ከመጡ ማለቀት ታገገኝ ተጋራ ኮንተንስር የሚያደርጉ እኔ ግን ብዙ መጻሕፍትን ሃይማኖት አቦ የሚባለው ይህንን ገበታ የሚያክለውን ከወንጌል ጋር እያገናኘሁ ያኛው እየተረጎምኩ ይህም እየተረጎምኩ አገላብጬ ከዛ በኋላ ትክክል አለመሆን ከወንጌል ጋር በብዙ ትግል እግዚአብሔር ባይረዳኝ አልችልም ነበረ። ለ20 ዓመታት ትግል ላይ ነው ልቁሰ ላይ ቤት ዘግቶ ማንበብ በጣም እና ይህንን አልፌ የመውረስ ዓመት ሆኖልኝ ጌታ በአካል ነው የወረስኩት። ፈተና ይመጣብኛል ብዬ አላሰብኩም። እንደ ሌላ ተደብቆ በጓዳ መግባት ወይም እንደዚህ በድብቅ እያመለኩ መሄድ ምናምን ይሄ አይደለም። በግልጽ መቀበል ከነ ልብሴ በግልጽ ነው የተቀበልኩት። ምን አገባችሁ በእኔ ህይወት? በእኔ ህይወት ማንም ሰው አያገባውም። ክራይስት አርም አላውቀውም። እግዚአብሔር ነው ወደዚህ መርታ ያመጣኝ። እንግዲህ መምህር አንድ ሁለት ጥያቄዎች ነው የሚኖሩኝ። ከነዛ መካከል አንዱ ወደ ክራይስት አርሚ ዓለም አቀፍ ቤተ ክርስቲያን በ2016 ዓመተ ምህረት በዚያው ዓመት ጌታ ኢየሱስን እንደ ግል አዳኛ አድርገህ ከተቀበልክ በኋላ ምን ተጠቅም ያለው ብለህ ታስባለህ? የኔ ጥቅም ምለው በጣም ማለት በእኔ አንደበት የሚገለጽ አይደለም። እዚህ ሁኜ ሰማይ የተቀመጥኩ ሰው ነኝ። በሰማይ በክርስቶስ ስፍራ የሚገርማችሁ ነገር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባረኬ እዚህ ቁጭ ብዬ በሰማይ የተቀመጥኩ ሰው ነኝ እና እግዚአብሔር በአካል ነው የወረስኩት። ራሴን አካል አድርጌ የተቀመጥኩ ሰው ነኝ። ስለዚህ አንደኛ ጥቅሜ የክርስቶስ ማግኘቴ ነው፣ መዳኔ ነው። በጣም ብዙ ተጠቅም ያለው ክራይስት አርሚ በጣም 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 እኔ እንጃ መግለጽ የምችል አይመስለኝም። መንፈሳዊ ካልሆነ ስጋ የሚገልጸው አይደለም። ደህንነት ተምሬ ጨርሴ ተጠምቄ የው ደቀ መዛሙርትም መምህር ተቀጥሮልኝ ለብቻዬ ለግሌ በግሌ በአንድ ክላስ ላይ ቁጭ አድርጎ የሚያስተምረኝ አንድ መምህር ወዶ ክራይስት አርሚ ነው የሚያስተምረኝ። ደቀ መዛሙርት እየተማርኩ ነው እየጨረስኩ ነው ያለሁት እና ከጌታ ጋር ጊዜ እየወሰድኩ ነው። መንፈሳዊ ጊዜን ከመንፈስ ቅዱስ ጋር ደስ እያለኝ ከእግዚአብሔር ጋር በአካል እየተገናኘሁ ነው። መንፈስ ቅዱስ እየመራኝ እንዴት መጸለይ እንዳለብኝ፣ እንዴት መዘመር እንዳለብኝ ብዙ ሀሳቦች አሉ ውስጤ ላይ። ስለዚህ ጊዜ በመውሰዴ ሆነ ቤተክርስቲያኗ ከጌታ ጋር ሁና አንዋሪም ጌታ ያኖረዋል ነዋሪም ጌታ ያኖረዋል የሚለው ነገር ስለመረዳ ይህን መረዳት ያው በስጋ ስላልሆነ ያን ሁሉ ስላለ በዛ እግዚአብሔር አግኝቼ መንፈስ ቅዱስ እየጠጣሁ ነው ያለሁት። መንፈስ ቅዱስ እንደ ውሃ እየጠጣሁ ከእግዚአብሔር ጋር እየተነጋገርኩ ያለሁ ሰው ነኝ። ሁለተኛ ጥቅሜ ይሄ ነው። እስኪ አባ በ2016 ዓመተ ምህረት እቅድ አቅደው ነበረ? ካቀዱ ደግሞ እቅዱን አሳክተዋል? በ2017 ዓመተ ምህረትስ ምን አቅደዋል? በ2016 ዓመተ ምህረት አንደኛው እቅድ ጌታ ማግኘት የነበረ አግኝቻለሁ። ብዙ እቅዶች አሉ ጭንቅላቴ ላይ የሚመላለሱ። በእኔ የተሳሳቱ ብዙ ትውልዶች አሉ ወደ ሰይጣን ዓለም ብዙ በእኔ የተሳሳቱ። እውነት ጅማ ብዙ ዓመታት ነው የተቀመጥኩኝ። እውነት ከመምህርነት ቅዳሴ ጀምሮ ወደ አለቃ አስተዳዳሪ ሁኜ እዛ ብዙ ዓመት ኖሬ ያለው
ህዝቡ ትንሽ ነው፣ በጣም ብዙ ህዝብ ነው ያለው እዛ የሚከተለኝ። ስልኬን ቀይሬ እንዳይከተሉኝ አንዳንድ በጣም ወዳቸው በስጋም ቢሆን ምን ወዳቸው መልካምነት ያላቸው ሰዎች አሉና ባለኝ በተቀየረ ስደውላችሁ በጣም ነው የሚያለቅሱት። ጌታ ያበረታል። እና ምንድነው ቀብረው ለምን ይሄዳሉ ይዘው ለምን አይሄድም ብለው ብዙ ስለኔ እንትን ይላሉ። ብዙ ተሳስተዋል። የሰተት ምርስ አስተምር ነበረ እና እነሱን ከጌታ ጋር መመለስ ፈልጋለሁ፣ ወንጌልን መስበክ ፈልጋለሁ። ብዙ እኔ ሳስተምር እንደሌሎች አልነበርኩምና ለከ እንደዚህ ቀርጻው ቀርተው ይዘው አሰምተውኛል። እኔ አክል የተቀረጽኳል መሰለኝም የሰተት ምርቴን በማርያም ላይ የነበረኝ እዛ ቤት ሆኖ ኢየሱስ ብቻ መስበክ አይቻል። ከባድ ነው። ብዙ ስቃይ አልፍ ያለው በዛ አሁን መግለጽ አልችልም። እና ምንድነው በነበረይ ባልመረዳት እኔ ወደ ጌታ መጎትጎትና ካጣናው በኋላ 3 አመት ነው የሆነኝ። ከዛ በኋላ ነበር መውጣትን ፈልገ መውጣት አልቻልኩም። ግን በዛ የሚገርማቸው ጅማ ላይ ብዙ ጸሎታችን የምትቀበለው ማርያም ነች እና ክርስቶስ ከላይ ሆኖ ከማርያም ነው ጸሎት የሚቀበለው እያለ ሳስተምር ነበረ። የሚገርም ማለም አስተምሮ ነው ህግ ደጉማው ላይ ሮዋትም ይባላል የማርያም ጽዋም ትባላለች። ብዙ ምታውቁት እንደወራላችሁ እዚህ ሸክላ ተሰርታ ጠላ ተጠምቆ እዛ ላይ የሚኖሩ ሰዎች ነበሩ። በዛ ስህተት በእኔ ትምህርት የተሳሳቱትን መመለስ ፈልጋለሁ፣ ወንጌል መስበክ ፈልጋለሁ። ይህንን እቅድ እያለሁ የ16 እንግዲህ ጌታ መቀበሌን ነው። ብዙ ጊዜ ጠር ያለው ተሳክቶልኝ 16 የተቀበልኩ እንጂ ጌታ መቀበል ካሰብኩኝ 3 ዓመት ከምናምን ነው የሚሆነኝ። ግን ጌታ ሮርት ጌታ ተቀብያለሁ። ጌታ ከተቀበልኩ ወንጌል መስበክ አለብኝ፣ እነዛ ያሳሳትኳቸውን ተሰብከው ወደ ጌታ መምጣት አለባቸው የሚለው እቅድ ውስጤ ላይ አለ። ይህንን እቅድ ማሳካት ፈልጋለሁ። ከዛ ከጅማ ብዙ ሺህ በሚቆጠሩ ተከታይ ያሉኝ፣ ከዛ ወደ ሆሳና ነው የመጣው። ሆሳና ብዙ የዋህ ህዝብ ደግሞ የዋህ ህዝብ የስብከተ ወንጌል ኃላፊ ሆኜ እየሰበኩ ብዙ ሰው አሳስቻለሁ። እዛ በነበርኩበት ቤተ እምነት ምንድን ነው ጌታ አስታራቂ በሰውነቱ ታራቂ በአምላክነቱ ብለው ነው የሚያምኑት። እስከ መስቀል ድረስ ያለው ማለት ትክክል ነው ወይ? በሰውነቱ ያስታርቃል፣ በአምላክነቱ ደግሞ አንድ አምላክ ስለሆነ ከራሱ ከአብም ከመንፈስ ቅዱስም አንድ ስለሆኑ ይታረቃል። በለበሰው ስጋው ደግሞ ደሙን አፍስሶ ስርየት አድርጎ ያስታርቃል ነው። ስለዚህ ይህንን ሆኖ ሳለ ከሞተ በኋላ ግን መፍረድ እንጂ ማማለድ አይችልም። አማላጅ ማርያም ናት። እሷ ነች ወደ ክርስቶስ የምታደርስልን። ክርስቶስ ከላይ ሆኖ ጸሎቷ ይቀበላል፣ እሷ ትቀበላለች ብለው ያንን ስህተት ብሉ እያስተማሩ የተሳሳቱትን እውነተኛ ወንጌል ሰብኬ መመለስ እፈልጋለሁ። 16 ዓመት አልቋል ኦልሬዲ 2017 እነዛ ሰዎችን የመመለስ እቅድ አለኝ። በተለያየ በቲክቶክም ሆነ በዩቱብ በስልክ ሁለቱን አጣጥሜ ግን እነዚያ ያሳሳትኳቸው እንቅልፍ ነስተውኛል። ሰላም የለኝም በአሁኑ ሰዓት። በጣም ስልኬ ብዘጋው ደስ ይለኛል። ለምን? በጣም በእኔ የወደቁ የተሳሳቱ ሰዎች ስለሆኑ ያለቅሳሉ። ድሮ ያስተማርኩትን እንዴት ያስተምሩ እንደነበር ያውቃሉ። ግን እንዴት ነው ይዘው እንዴት ሄድ እዛ ሁኜ መጀመሪያ እኔን ልዳንና እናንተን ከዛ በኋላ ወደ ጌታ እናመጣለን ብለው ሀሳቡን መልስ የሰጠኋቸው እነዛ ሰዎች እንቅልፍ ነስተውኛል። ይህንን እቅድ ለማሳካት አስቤያለሁ ከጌታ ጋር። የት አለ አባን አንድ ጥያቄ ጠይቂያቸው ልሸኛቸው። በህይወት ውስጥ የእርሱን ህይወት ለውጧል ብለው የሚያስቡት ሁለት ጥቅስ ካለ። ሁልጊዜ የእኔን ህይወት የለወጠው ወንጌል ሳነብ አነ ውእቱ ፍኖተ ጽድቅ ወህይወት የዮሐንስ ወንጌል፣ እኔ መንገድና እውነት ህይወቱም ነኝ፣ በእኔ በቀር ካልሆነ ወደ አብ ይመጣ የለም። የዮሐንስ ወንጌል 10:14 በቃ ህይወት የሚበላው የነበረ ጥቅስ ነው። መልካም እረኛ የሚለው እኔ በር ነኝ። አዎ በእኔ የገባ ሁሉ መውጫ መሰማሪያም ያገኛል። በር እሱ ነው፣ አደራሽ እሱ ነው፣ የሚከፍተው እሱ ነው፣ ወደ አብ የሚያደርሰው እሱ ነው። እሱ ከመጡ በኋላ ደግሞ ወደ ጫ ውጥቶ የማይጥል አምላክ መሆንን ሁሉ ጊዜ ሲከነክነ የነበረ ነው እና ጸሎት ሁሉ ጊዜ እዛ ቤት እያለው ለሶስት ዓመት ከዚህ ጥቅስ ጋር የሚገናኝ ኪዳን የሚባል አለ። ኪዳን ማለት ፍጡር የማይመሰገንበት ፈጣሪ ብቻ የሚመሰገንበት እየመረጥኩ ነበር እዛ መጸልየው ለሶስት ዓመት ማለት በፍጹም የፍጡርን የማርያም ውዳሰ ማርያም የሚባል አለ፣ አርጋኖን የሚባል አለ፣ የተለያየ ማርያም
ወይ ደግሞ ሰይፈ ሰላሴ የሚባል ይሄ ማይታወቅ ስም ያለው አስማት የሚባል ስም ነው ግን አናውቀው የሰይጣን ይሁን መንደሰጠህ ማይታወቀ ማለት ነው የጌታን ቃል ስንጠራ ልሳን የሚሰጠን መንፈስ ቅዱስ እናቃለን እዚያ ግን የፍጡር ስም እየጠራን ሌላ ማናውቀው ስሞች አሉ ጻጻጻጫጫጫ ምናምን ይያለ የሚሄድ ህቡ የሆነ ህቡ ስም ማለት ስውር ስም ነው ግን አናውቀው ጸልያለሁ እሱን ግን ለሶስት አመት አቆሜ ኪዳንን ሊጦን መስተበቁ ዘይነግስም ይባሉ ጌታን ብቻ የሚያመሰግኑ አጋንንት ሁላ ባይዞ በዚህ አጋንንት ሳወጣ ነበር በዚህ በጌታ ቃሎች አጋንንት በሙሉ ይመጣሉ ሌላው ሰባት ቀን ሙሉ ባርሲማ በገብርኤል በሰማይት በጆርጅስ በመርቆሬስ ሲለፋ የነበረው በዛ ስም ብቻ በጌታ ስም ያችን ብቻ አጋንንት በሰከንድ ህፃናት ሲታመሙ ቡዳ ያዝን ይያሉ ከየቤቴ ይመጡ ይወጡ ነበርና ይህንን ህይወት ከዚህ ከወንጌል ዮሐንስ ጋር አገናኝቼ ወነት መንገዴ ወነት የህይወቴ ኢየሱስ ብቻ ነው የሚለውን እና መልካም እረኛ ደግ እረኛ አንዴ ደግሞ ህይወት ከሰጠ ለዘላ ዓለም የሚጠብቀው ማለት ነው እና በዛ ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ድንገት ነው እንግዲህ ጥያቄው የዘላ ዓለም ህይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ የዘላለም ህይወት እንዳለን ብቻ ለማወቅ ዋስትናችን መያጃችን ርስታችን የሆነ በልጁ በእግዚአብሔር አብ ልጅ ስም የምታምኑ ይህን ጽፌላችሁ የሚለው ከዚህ ጋር አጋንቼ በጣም በፊት የነበርኩበት ህይወት ነው ይሄ በግድ ነው ማውቀው አሁን አሁን አብዛኛው ጊዜ ወደዚህ ከተማ ከመጣ በኋላ ነው እንግዲህ ሌላ ማርኛ ግዝም ያወራስ ለሌለ እንጂ እኔ ቋንቋ ግዝ ነበር በግዝ ነው ምንግባባውና በዚህ ነበር በጣም ህይወቴን እየመራሁ የቆየሁት ማርያም ድንግል ሆይ ከልጅሽ ጋር ወደኛ ነይ ያልን ጸልይ ነበር በፊት ይገርማች እሱን አቁም ያለው የሱ መምህር እኮ ነኝ እኔ ሰርተክፊት ያለኝ 15 አመት ሙሉ የለፋሁበት የቅዳሴ መምህር ነኝ የሰዓታት መምህር ነኝ የኪዳን መምህር ነኝ የደረግሱ መምህር የባህረ ሐሳብ መምህር ነኝ የኢትዮጵያ ቁጥራም ቢባለው ከሶስት አመት በኋላ ግን እንደ ምስል ሄጄ ቆማል በቃ እንዲህ ቆማለው አልናገርም ኒላሉ ነው ዝም እኔ ምን ሆኖ አሙኛል እንዲያልኩኝ ስንት ግዴ ገፍቻለሁ እግዚአብሔር የተመሰገነ ይሁን አምላኬን እንዳገኝ ሳልቀላቀል ንጹህ ጸሎቴን ምስጋናዬን ስግደቴን አምላኬ ለሱ ቸምበረክለት አንደበት የብይታመም እንኳን ይሄው በጉልበቴን ሰግጃ መልኳል ይሄንን አምላክ እና ስለረዳ እግዚአብሔር አመሰግናለሁ አሁን ንጹህ አምላኬን አገኝቻለሁ እግዚአብሔር አክብርልኝ አመሰግናለሁ በዚህ አጋጣሚ በስተመጨረሻ የሚያስተላልፉት መልእክት ካለ ልፍቀድልዎት እኔ ማስተላልፈው መልእክት እኔ አደራችሁ ነው እነት የጌታ ተከታይ መሆናችንን የጌታ ደቀ መዛሙርት መሆናችንን የምንታወቀው በፍቅር ነው አይደለ እርስ በርሳችሁ ተፋቀሩ በወይናቲኩም እርስ በርሳችሁ ተፋቀሩ እርስ በርሳችሁ ስትፋቀሩ የኔ ደቀ መዛሙርት መሆናችሁን ትታወቃላችሁ ይላል ጌታና እርስ በርስ እንድንፋቀር ወገኖቻችን በሌላ እምነት ያሉ እነት በጣም ያሳዝናሉ በፍቅርም ቢሆን በወንጌል ካላመኑ በፍቅር እንኳን እንድንስባቸው እንዲድኑ እኮ ነው እንዲከተሉና አይደል ጌታ እንዲከተሉ እነቴ ነው የጌታ መጻአት እንዲፈጥን ፍጥረት በሙሉ በጌታ በኢየሱስ ክርስቶስ እንዲጠቀለል ወደ ጌታ እንዲመጡ በወንጌል ካላመኑ በፍቅር እንድንሰብካቸው አደራላለሁኝ በወንጌል ባያምኑ እንኳን በፍቅር የኛ ብርሃን ለሰው ቢበራ እነሱ ተከተለው ይመጣሉ ምን ወዳቸው ወንድሞቻችን ናቸው ወንጌል እነሰበ በፍቅር እነሳባቸው በጣም ነው ወዳቸው አመሰግናለሁ ክብረት ይስጥልኝ መምህር አባ ገብረ ስላሴን ሸኙልኝ